ዜና በጎንደርና አካባቢው በቀጣይ ውጥረቶች ሊፈጠሩ ይችላሉ ተባለም። ወራ መስከረም የበረካታ ኢትዮጵያውያን ህዝቦች ዘመን መለወጫ በዓል የሚከበርበት ልዩ ወር ነው ተባለም። የትግራይ ተፈናቃዮች በህወሓት ተከድተናል የሚል ስሜት እያጫረባቸው መሆኑ ተገለጸም። ሰላም ጤና ይስጥልን ውድ አድማጭ ተመልካቾቻችን፣ በመከታተል ላይ የምትገኙት ጃን ኦክማንት ሚዲያ ነው። አርዕስቶችን በማስቀደም የሰዓቱን ዜናዎቻችን ጀምረናል። ወደ ዝርዝሩ እናልፋለን፣ አብራችሁ ቆዩ። በጎንደርና አካባቢው በቀጣይ ውጥረቶች ሊፈጠሩ ይችላሉ ተባለም። ከቅርብ ጊዜ ወዲህ በጎንደርና አካባቢው መልሶ ያገረሸው የጸጥታ ችግር በአዲሱ ዓመት ተጠናክሮ ሊቀጥል እንደሚችል የሚወጡ መረጃዎች አመላክተዋል። በቅማንት ህዝብ ላይ ከ2013 ዓ.ም ጀምሮ የተደረገውን ዘር ተኮር ተከታታይ ጥቃት እጅና ጓንቱ ነው የፈጸሙት የመከላከያ ሰራዊትና የአማራ ክልል ታጣቂዎች በፕሪቶሪያው ስምምነት ምክንያት ጎራ ለይተው እየተዋጉ ቀጠናውን አመሰቃቅለውታል የሚሉት ወገኖች አሁንም ውጥረት ሊቀጥል እንደሚችል አመላካች መረጃዎች መኖራቸውን ተናግረዋል። በሴራ ላይ በተመሰረተ መርህ አልባ ህብረት ተደራጅተው ከሻቢያ ጋር በመቀናጀት በትግራይ ላይ ለሁለት ዓመታት ጦርነት ያካሄዱት የመከላከያ ሰራዊትና ፋኖ የተባለው ታጣቂ ቡድን ወደ ቅራኔ ከገቡ ወዲህ እርስ በርሳቸው በሚያደርጉት የመሸናነፍ ግጥሚያ ክልሉን እያወደሙት ዘልቀዋል። የዓላማ ልዩነት ሳይኖራቸው ለስልጣን የበላይነት የሚጋደሉት እነዚህ ኃይሎች ጎንደርና አካባቢውን የጦርነት አውድማ ለማድረግ የየራሳቸውን ወታደራዊ ዝግጅት እያደረጉ ነው የሚሉት የውስጥ ምንጮች፣ የጎንደርና አካባቢው ህዝብ ጉዳዩን በአግባቡ በመረዳትና ተገቢ ዝግጅት በማድረግ የሚፈጠረውን ውድመት እንዲቀንስ ሲሉ አሳስበዋል። የብልጽግናው መንግስት ከቅርብ ቀናት ወዲህ በርካታ ወታደሮቹን ወደ ጭልጋ ሰራባ ካምፕ በወታደራዊ ሄሊኮፕተሮች በገፍ እያጓጓዘ መሆኑንና ወደ አዘዞ የጦር ካምፕም ታንኮችና ብረት ለበሶች እየተሰበሰቡ መሆናቸውን የመረጃ ምንጮቻችን ገልጸዋል። ጉዳዩን በተመለከተ አስተያየት የሚሰጡ ወገኖች የመከላከያ ሰራዊቱ በቀጠናው እያደረገው ያለው ወታደራዊ ዝግጅት ፋኖ የተባለውን ታጣቂ ቡድን ለመደምሰስ ሳይሆን በቀጠናው የኤርትራ መንግስት ከግብጽ ጋር በመተባበር ችግር ሊፈጥር ይችላል በሚል ስጋት ነው ብለዋል። ፋኖ የተባለውን ታጣቂ ቡድን ከግብጽና ኤርትራ ለይቶ መመልከት አይቻልም፣ ምክንያቱም ቡድኑ በተዘዋዋሪ ሆነ በቀጥታ ከእነዚህ ሀገራት ጋር ትስስር ፈጥሯልና ሲሉ በርካቶች ቢገልጹም ከፋኖ በኩል የተሰጠ ግልጽ ማስረጃ የለም። የግብጽ መንግስት አማራ ክልል የተባለውን ቀጠና መቆጣጠር በቀላሉ የህዳሴውን ግድብ ለመቆጣጠር አዋጭ ስልት አድርጎ ስለወሰደው ወደ ስልጣን ለመምጣት የሚኳተነውን የፋኖ ታጣቂ ለመጠቀም መወሰኗንና አንዳንድ ድብቅ ግንኙነቶችን በኤርትራ መንግስት በኩል መጀመሯም እየተነገረ ይገኛል። የአባይን ወንዝ መቆጣጠር ምስራቅ አፍሪካንና ሰሜን አፍሪካን መቆጣጠር ነው በሚል የፖለቲካ ስካሬን አወዘችው ግብጽ በአሁኑ ሰዓት በኤርትራ በኩል ኢትዮጵያ ለማጥቃት ብዙ ርቀት ተጉዛለች ተብሏል። ግብጽ ከኤርትራ መንግስት ጋርም በተከታታይ እያደረገችው ያለው ኢትዮጵያን የመበታተን ሴራዋን በተመሳሳይ በሰሜን በኩል እንደ ፋኖ ያሉ የመንግስት ተቃዋሚዎችን ለመጠቀም አቅዳ እየሰራች ነው ተብሏል። የህዳሴው ግድብ ንጹህ የኢትዮጵያውያን ቅርስ ስለሆነ የትኛውም ተቃዋሚ ኃይል በምንም መንገድ ቢሆን ከኢትዮጵያ ጠላቶች ጋር መሰለፍ የለበትም የሚሉት ወገኖች ይህን ተቃውሞ ከጠላት ጋር የሚሰለፉ አካላት ካሉ ታሪካዊ ውርደት ይገጥማቸዋል ብለዋል። የፌዴራሉ መንግስትም ቢሆን ከውጭ ሊቃጡበት የሚችሉ የጠላት ጦርነቶችን በሚገባ ለመመከትና ሀገሪቱንና ህዝቦቿን ለመታደግ በሀገር ውስጥ ያሉ ቅራኔዎችን በሰላማዊ መንገድ አስቀድሞ መፍታት አለበት ሲሉ በርካቶች ይመክራሉ። ወራ መስከረም የበርካታ ኢትዮጵያውያን ህዝቦች ዘመን መለወጫ በዓል የሚከበርበት ልዩ ወር ነው ተባለም። የየራሳቸውን ጥንታዊ የዘመን አቆጣጠር ይዘው የዘለቁ ኢትዮጵያውያን ህዝቦች የአዲስ ዘመን መግቢያ ወራቸው መስከረም መሆኑን ተከትሎም የዘርፉ ምሁራን ከጉዳዩ ጋር የተያያዙ ጥናቶችን ማድረግ አለባቸው ተብሏል። ሰሞኑን ጥንታዊው የሽናሻ ህዝብ የዘመን መለወጫ የሆነው ጋሪዋሮ በዓል በወንበርማ ወረዳና በአዲስ አበባ ከተማ በተወላጆች ዘንድ በደማቅ ሁኔታ ተከብሯል። በተመሳሳይ የጥንታዊው ሽናሻ ህዝብ ወንድም የሆነው የከፊቾ ህዝብም ማሻ ቃሮ ባሮ የተባለውን የዘመን መለወጫ በዓሉን ትላንት መስከረም 13 ቀን 2017 ዓ.ም በድምቀት አክብሯል። የወላይታ ህዝብም ሰሞኑን የጊፋታ ዘመን መለወጫ በዓልን በወላይታ ሶዶ ሁለገብ ስቴዲየም በልዩ ልዩ ዝግጅቶችና ስነ ስርዓቶች አክብሯል ሲል ኢቢሲ ዘግቧል። ዛሬ መስከረም 14 ቀን 2017 ዓ.ም በተመሳሳይ መንገድ የከምባታ ህዝብም መሰላ ተብሎ የሚጠራውን የዘመን መለወጫ በዓል በዱራሜ ከተማ በድምቀት ሲያከብር ውሏል። በአዲሱ ደቡብ ክልል የሚገኘው የቁጫ ህዝብም ወዳላ ጋዜ ተብሎ የሚታወቀውን የዘመን መለወጫ በዓል በድምቀት ለማክበር በዝግጅት ላይ መሆኑን የመረጃ ምንጮች ገልጸዋል። የኦሮሞ ህዝብ የዘመን መለወጫ በዓል የሆነው ኢሬቻም የሚከበረው በሆራ መስከረም ሲሆን የዚህ ዓመት የኢሬቻ በዓል ዝግጅት በተለያዩ ኦሮሚያ አካባቢዎች እየተከወነ ነው ተብሏል። የአዲሱን ዘመን መግባት ተከትሎ በቅማንት ህዝብ ዘንድ የሚከበረው የደመራ በዓልም የሚከወነው መስከረም 17 ቀን መሆኑ አይዘነጋም። የቅማንት ደመራ በዓል ከብዙ ሺህ ዓመታት ጀምሮ ሲከወን የመጣና በህዝቡ ዘንድ ትልቅ ክብር የሚሰጠው ከዘመን መለወጫ ጋር የተያያዘ በዓል መሆኑ ይታወቃል። የቅማንት ህዝብ ተንሰራፍቶበት በነበረው አክሱም የክርስትና እምነት ገብቶ የንጉሱ ሃይማኖት ከሆነበት ጊዜ ጀምሮም
በህዝቡ ባህል፣ ቋንቋ፣ ትውፊቶችና እሴቶች ላይ ትልቅ ጫና መፍጠሩን የሚገልጹት ቅማንቶች ከጊዜ በኋላ የደመራ በዓልን የመስቀል በዓል እንዲሆን በሰለሞናውያኑ ነገስታት በ15ኛው መቶ ክፍለ ዘመን ከተወሰነ በኋላም የደመራ በዓል ጥንታዊነቱና ታሪካዊ ትውፊቶቹ እንዲበዘበዙ ተደርገዋል ብለዋል። የቅማንትን ህዝብ በነገስታት ወታደሮች እያስገደዱ ያጠመቁበት የታሪክ ሂደት እንደ ደመራ የመሳሰሉ ብርቅዬ ታሪካዊ እሴቶቻችን እየደበዘዙ ቢመጡም ጠንካራው የቅማንት ህዝብ እስከዛሬ ጠብቆ ዘልቋል ተብሏል። ወርሃ መስከረም ለሚከናወኑት የልዩ ልዩ ህዝቦች የዘመን መለወጫ በዓላት የኢትዮጵያን ጥንታዊነትና የልዩ ልዩ ህዝቦችና ባህሎች ማዕከልነት ያሳያሉ ሲሉ የታሪክ ባለሙያዎች ይገልጻሉ። የትግራይ ተፈናቃዮች በህወሓት ተከድተናል የሚል ስሜት እያጫረባቸው መሆኑ ተገለጸም። በጦርነቱ ምክንያት ከተለያዩ የክልሉ አካባቢዎች የተፈናቀሉት የትግራይ ተፈናቃዮች በህወሓት ባለስልጣናት ተከድተናል የሚል ቅሬታ እንዳደረባቸው ታውቋል። በተፈናቃዮች ዘንድ ይህ ቅሬታ የመጣው ደግሞ የህወሓት ባለስልጣናት በፕሪቶሪያው ስምምነት መሰረት ወደ ቀያችሁን መልሳችኋለን በሚል ቃል ከመግባት ውጭ ወደ ተግባር ባለመግባታቸው ምክንያት ነው ተብሏል። የህወሓት ባለስልጣናት የስልጣን ሽኩቻ ውስጥ ገብተው የገቡልንን ቃል ረስተውታል የሚሉት የትግራይ ተፈናቃዮች አሁን ባለው ሁኔታ በብዙ መልኩ እየተረሳን ነው ሲሉ ተናግረዋል። የክልሉ ጊዜ አስተዳደር እስከ ባለፈው ዓመት ሰኔ 30 ቀን 2016 ዓ.ም አብዛኛውን የክልሉን ተፈናቃይ ወደ ቀዬውን መልሳለን የሚል ቃል ገብቶ የቀጠረው ጊዜ ሲደርስ የውሃ ሽታውን መቅረቱም አይዘነጋም። እንደተባለው ባለስልጣናቱም የተለያዩ ማህበራዊ ሚዲያዎችን በመጠቀምና የውይይት መድረኮችን በማዘጋጀት የግለሰቦችን ስም ሳይቀር እየጠቀሱ እየተወነጃጀሉ ሲሆን በዚህ ድርጊታቸውም ተመልካቹን ግራ አጋብተውታል። በፕሪቶሪያው ስምምነት መሰረት የክልሉ ሉዓላዊ ግዛት ማስመለሱንና ተፈናቃዮች ወደ ቀያቸው የመመለስ ተግባሩን ትተው እርስ በርሳቸው እየተወነጃጀሉ ያሉት የህወሓት ባለስልጣናትን የተመለከቱት ተፈናቃዮች ቀድሞውንም ህወሓት ለስልጣኑ እንጂ ለህዝቡ ደንታ የለውም በሚል የሚቀርብበትን ቅሬታ ተቀብለው ወደ መደገፍ ተሸጋግረዋል ተብሏል። ከምዕራብ ትግራይ ተፈናቅለው በሱዳን ተጠልለው የሚገኙትን ጨምሮ በክልሉ የተለያዩ አካባቢዎች ተጠልለው የሚገኙ ተፈናቃዮች በተደጋጋሚ ሰላማዊ ሰልፍ እየወጡ የህወሓት ባለስልጣናትና የፌዴራሉ መንግስት በፈረሙ ስምምነት መሰረት ወደ ቀያቸው እንዲመልሷቸው ቢጠይቁም ሁለቱም ኃይሎች ተኩስ ከማቆም ውጭ እስካሁን ጠብ የሚል ስራም አልሰሩም። በሌላ በኩል ተፈናቃዮች በመጠለያ ካምፖች ለዓመታት ተቀምጠው ከሚደርስባቸው የተለያዩ እንግልቶች ባሻገር እንደ ወባና ኮሌራ የመሳሰሉ ወረርሽኞች እየተከሰቱ በእንቅርት ላይ ጆሮ ደግፉ ነውባቸዋል። በዶክተር ደብረጽዮን ገብረ ሚካኤልና በጊዜ አስተዳደር ፕሬዚዳንቱ አቶ ጌታቸው ረዳ የሚመራው ሁለቱም የህወሓት ቡድን እርስ በርሱ በሚያደርገው መወነጃጀል እውነትም ተፈናቃዮች የተረሱ ይመስላሉ። የህወሓት ባለስልጣናት ሽኩቻኛ ፊት ለፊት ከምንመለከተው የቃላት ጦርነት ባለፈ ከበስተጀርባ ምን ድራማ እየተሰራ እንደሆነ አናቅም የሚሉ ሌሎች የትግራይ ኃይሎች በበኩላቸው ፖለቲካውን ወደ ጎን ትተን ክልሉን በገጠሙ ችግሮች ላይ ብቻ እናተኩር የሚል አቋም አላቸው። ውድ አድማጮቻችን ለዛሬ የነበሩን ዘገባዎችን ይመስሉ ነበር። መልካም ጊዜ ይሁንላችሁ።